ኡማሩ በራይ ናል እዚሁ ጋር
በጣም እጅግ አስገራሚ ጨዋታ ነው። እንግዲህ ሰራዊት ካሸነፈ ኦሜርላ ዋንጫ ያረጋግጣል፣ አቡኪ ካሸነፈ ማረሚያ ዋንጫ ያረጋግጣል። እና በጣም ጨዋታቸው በጣም ሰው ክሎዝ የሆነ ጨዋታ ነው። አይ በጣም ኧረ እዚህ እስከ 100,000 ብርም ያስያዙ አሉ። አረ 60 ኪሎ አብዷል። አረ ጨዋታ ዎ ዋ ዴ ፋይ Wow, what a fight!
What the fuck? ምን አይነት ፍልሚያ ነው? ዋ ቴፋ አብሽር አሪፍ አብሽር።